ሰላም ሰላም የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን ነው? በእኔ በኩል ሁሉ ሰላም ነው። ዛሬም እንግዲህ ኤሌመንትስ ኦፍ ፕላኒንግ እናያለን። ባለፈው ፓርት ያየነው ስለ ፕላኒንግ አለ። ከዛ ፓርት የቀጠለ ነው። ምንድነው እዚህ ጋር ፕላኒንግ ሲዘጋጅ የሚያስፈልጉ ኤሌመንቶች በዋነኝነት በአራት እናያቸዋለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ። ይህ ወሳኝ መልእክቴ ነው። የነበራችሁ ደግሞ ላይክ እያደረጋችሁ ወደ ቪዲዮ ቀጥታ ወደ ዛሬው ክላስ ኤሌመንትስ ኦፍ ፕላኒንግ እንገባለን። መልካም ጊዜ። ኦኬ ኤሌመንትስ ኦፍ ፕላኒንግ በዋነኝነት አራት ናቸው። የመጀመሪያው ኦብጀክቲቭ ነው። ሁለተኛው ኮርስ ኦፍ አክሽን ነው። ሶስተኛው ደግሞ ሪሶርስ፣ እንዲሁም አራተኛው ኢምፕሊሜንቴሽንስ ኦፍ ፕላን። እነዚህን አራት ነገሮች አብረን ምናይ ይሆናል። ከመጀመሪያው ስንጀምር ኦብጀክቲቭ እንግዲህ the planning function require managers to make decisions on four fundamental elements of planning. Thus four fundamentals of planning is the first is objective. የመጀመሪያው ኦብጀክቲቭ ነው። የመጀመሪያው ኦብጀክቲቭ ከሆነ ሁለተኛው ምንድነው? ሶስተኛው ምንድነው? አራተኛው ምንድነው? እስከ ኢምፕሊሜንቴሽንስ up to implementations of plan ያለውን ፕሮሲጀር ኦር ስቴፕ ባይ ስቴፕ አብረን የምናይ ይሆናል። ኦብጀክቲቭ የመጀመሪያው ኤሌመንትስ ኦፍ ፕላን ነው። ኦብጀክቲቭ ስፔሲፋይ ፊውቸር ኮንዲሽንስ ዛት ማናጀር ሆፕስ ቱ አቺቭ ኦር ጎልስ። ማናጀሩ ጎሉን አቺቭ ለማድረግ የመጀመሪያው ኦብጀክቲቭ መንደፍ መቻል አለበት። ምንድነው? ፊውቸር ኮንዲሽን ኦብጀክቲቭ እናሳካለን የሚባሉት ነገሮች። the following characteristics of sound objective እንግዲህ አሪፍ የሆነ ኦብጀክቲቭ ወይም አሪፍ የሆነ ዓላማ አንድ ኦርጋናይዜሽን አለው ምንለው እነዚህን ነገሮች the characters of sound objective or good objectives። እንግዲህ የመጀመሪያው priority of objective ነው። priority of objective ስንል ምን ማለታችን ነው? ከምን ጊዜውም የበለጠ ማስቀደም የሚገባን ኦብጀክቲቫችን ወይም ቀዳሚ የሆነ ኦብጀክቲቫችንን ማወቅ መቻል አለብን። ምንድነው? prior objectives implies that at a given time accomplish one objective is more important than accomplish the other። እንግዲህ ኦብጀክቲቮች ብዙ ይሆናሉ። ኦብጀክቲቭስ ቢሆን the first objective, the second objective, the third objectives። ከነዚህ ውስጥ ግን በጣም ሞር ኢምፖርታንት የሆነ ኦብጀክቲቭ the second objective ቢሆን ከሌሎች አንፃር በጣም መቅደም አለበት ማለት ነው። ምን ለመሆን አቺቭ ለማድረግ ፒሪዮድ ኦፍ ኦብጀክቲቭ የምንለው ይሄን ነው ማለት ነው። ፒሪዮድ ኦብጀክቲቭ ስንል one objective is more than the others objectives። አንደኛው ኦብጀክቲቭ more important than others objectives. Like this is the priority of objective. Priority of objective also reflect relative importance of certain objective regardless of time። በጣም ሪላቲቭ ኢምፖርታንስነቱን የሚገልጽ priority of objective one is the characters of sound objective ነው ማለት ነው። hierarchy of objectives are the second characteristic of sound objectives. Hierarchy of objectives are arranged in hierarchy from overall company-wide objective to individual objective። እንግዲህ hierarchy of managerial level ስናይ ከታችኛው ስንነሳ ወርከር ወይም ኢምፕሎይ ያሉ ከዛ ፈርስት ሌቭል ማናጀር አለ፣ ሰከንድ ወይም ሚድል ማናጀር አለ፣ እዛ ቶፕ ሌቭል ኦፍ ማናጀር እንዳለ ሁሉ
ሄራርኪ ኦፍ ኦብጀክቲቭ አላቸው። መጀመሪያ መቅደም ያለበት ኦብጀክቲቭ፣ ከዛ ቀጣይ ያለው ዓላማ፣ ከዛ ቀጣይ መሳከት ያለበት በፕላን ውስጥ የተባለ ሄራርኪ አላቸው፣ የራሳቸው ሄራርኪ። ዛት ኢዝ ዋን ኦፍ ዘ ኦር አናዘርስ ኦፍ ካራክተሪስቲክስ ኦፍ ሳውንድ ኦብጀክቲቭ ራይት። ሶስተኛው ኦብጀክቲቭ ሁሌም ሲጻፍ ኢን ራይቲንግ መሆን አለበት። ኦርጋናይዜሽን ቢዝነስ ኤንቲቲ objectives should be stated in writing, right? Objectives should be specific and communicated clear to all so that all members or employees of the organization are aware what is expected of them. ግልጽ በሆነ የተጻፈ መሆን አለበት ኦብጀክቲቭ። that is ለሁሉም ሜምበር ለሁሉም ወርከር all workers of the organization is known that written documents of the objectives aware ማወቅ መቻል አለባቸው። ምን ማሳካት ምን ከኛ ይጠበቃል የሚለውን ነገር ከተጻፈን ኦብጀክቲቭ ተጽፎ ክሊር በሆነ መንገድ ግልጽ በሆነ መንገድ ሲጻፍ ነው። ይሄ ደግሞ አንዱ ካራክተርስ ኦፍ ጉድ ኦብጀክቲቭ ኦር ሳውንድ ኦብጀክቲቭ የምንለው ነው። አራተኛው ደግሞ ኦብጀክቲቭ ምን መሆን መቻል አለበት? ስፔሲፊክ ኤንድ ሜጀረብል። ኦብጀክቲቭስ should be specific and measurables. So general objective is difficult to interpret. General objective is difficult to interpret and measure. But specific objectives is better interprets and measures according to general or other than general ኦብጀክቲቭ። ከጀነራል ኦብጀክቲቭ በተሻለ ስፔሲፊክ ምን ይሆናል? ኢንተርፕሬት ይሆናል፣ ሜጀር ይሆናል። ሶ ኦብጀክቲቫችን ስፔሲፊክ መሆን አለበት፣ ሜጀሬብል መሆን አለበት። the four characters of sound objective. The fifth objective should be realistic and attainable. ሊሳካ የሚችል መሆን መቻል አለበት። የማይሳካን ነገር ኦብጀክቲቫችን ብለን ማቀድ መቻል የለብንም። ሶ over optimistic but unrealistic objective serves as a moral deflector and his inefficiency. ስናቅድ ሪያሊስቲክ እና አቴኔብል መሆን አለበት ስንል አንድ ኦርጋናይዜሽን ውስጥ ባለው ሪሶርስ ነው ኦብጀክቲቭ መታቀድ ያለበት። ኦብጀክቲቭ በጣም ሃይ ሆኖ ምንም አይነት ሪሶርስ ካደለው የሰው ኃይል አይዘር መኒ ምንም አይነት ትርጉም የለውም ማለት ነው። ሶ ኦብጀክቲቭ ሹድ ቢ ሪያሊስቲክ ኤንድ አቴኔብል መሆን አለበት። በኦፕቲመም ሌቭል ነው ኦብጀክቲቭ ማቀድ ያለበት። ግን ከዛ በላይ አንሪሊስቲክ ኦብጀክቲቭስ ከሆነ the organization is inefficiency. The performance of the organization is inefficiency. So generally objectives should smart. አሁን ካራክተሮችን ባጭሩ ለመናገር ኦብጀክቲቭስ ሹድ ቢ ስማርት። ይሄ ስማርት የምትለው ቃል ጀስት ላይክ ባጭር ለመያዝ ያመቻችኋል። ዋት ኢዝ ዘ ካራክተሪስቲክ ኦፍ ሳውንድ ኦብጀክቲቭ ብትባሉ ስማርት ትላላችሁ። ኤስ ምንድን ነው? ስፔሲፊክ ነው። ስፔሲፊክ። ኤም ምንድን ነው? ሜጀሬብል። ኤ አቴኔብል ወይም አቺቬብል። አር ሪያሊስቲክ። ቲ ታይም ቦንድድ። አሁን ይሄን እናያቸዋለን። ስማርት this is S M R T and A. So specific ስንል state exactly what you want to accomplish. ምንድነው accomplish የሚደረገው? ምንድነው የሚፈጸመው? who that goal is accomplished. what where yet why ለምን እነዚህ ስፔሲፊክ የሆኑ specific questions are involved in objective plans. That is specific. So M, measurable. How will we demonstrate and evaluate
extend to which the goals has been met የትኛው ጎል ነው ሚት የሚያደርገው measurable ሊለካ መቻል አለበት how demonstrate and evaluates the goal has been met achievable እንዴት ነው achievable a stretch and challenging goal with inability to achieve outcome achievable what is the action oriented verb achievable የመሳካት እድሉ ምንድነው relevant አስፈላጊነቱ how does the goal is tied into key responsibilities how it aligned to objectives እንዴት ነው ሪሌቫንስነቱ እንግዲህ ቀደም ብለናል ፒሪየር መቅደም ያለበት ነገር ኦብጀክቲቭ መቅደም መቻል አለበት ብለናል እንግዲህ ያ መቅደም ያለበት ኦብጀክቲቭ መጀመሪያ ላይ መቅደም ያለበት ኦብጀክቲቭ በጣም ሪሌቫንት ስለሆነ ነው ማለት ነው so relevant in time bound set one or more target dates by when to guide your goal to successful and timely completion including deadline ያ ፕላን መቼ ተጀምሮ መቼ ማለቅ አለበት የሚለውን ፕላንም ኦብጀክቲቭስ መካተት መቻል አለበት ይሄኛውን ኦብጀክቲቭ በዚህኛው ጊዜ እናጠናቃለን ዴድላይን ዴት ፍሪኩዌንሲ እነዚህ ሁሉ ታይም ላይን ይዛል ታይም ላይን ባጭሩ ኦብጀክቲቫችን እያንዳንዱ ኦብጀክቲቭ መቼ ጀምሮ መቼ መጠናቀቅ አለበት የሚለውን ነገር የሚይዝ ነው ታይም ቦንድድ የምንለው ማለት ነው ሶ አሁን ከዚህ ጋር ስማርት ተብሎ የተቀመጡት ኤስ ስፔሲፊክ ነው ኤም ዘሴም ናቸው ሐሳቦቹ ሌላኛው ሁለተኛው elements or the second elements of planning is course of action ምንድነው ስንል ባጭሩ በአማርኛ ልናቀርብ እና ወደ ፓወርፖይንቱ እንገባለን ምንድነው መጀመሪያ ላይ ኦብጀክቲቭ ካወጣነ ቀጣይ ከኦብጀክቲቭ ኮርስ ኦፍ አክሽን መግባት አለብን ስንል ምን ማለታችን ነው ወደ ተግባር መግባት አለብን ባጭር አማርኛ ቃል ወደ ተግባር ስንገባ በምን አይነት ሜትድ በምን አይነት ስልት ኮስትን ሚኒማይዝ አድርገን ተግባራትን ኦብጀክቲቫችን አቺቭ ለማድረግ እነዚህ ሁሉ ሜትዶች የያዘ ኮርስ ኦፍ አክሽን ነው ኮርስ ኦፍ አክሽን ጥሩ ተግባር ላይ የሚሰሩ ስራዎች ነው ወደ ተግባር መሄድ ነው ሶ ወደ ፒፒቲው ስንመለስ course of action means the definitions of course of action means or specific activities planned to achieve the objective achieve ለማድረግ ስፔሲፊክ የሆነ አክቲቪቲስ ተግባራትን የያዘ course of action ይባላል so example እቺን ኤግዛምፕል በደንብ ይዩልኝ this example course of action በደንብ ያሰጣል examples if increase productivity is the objective of organization then the objective of organization is what increase production so increase productivity if the increase of productivity is the objective of one organization then the alternative course of action would be or the course of action would be the first is improve technology so the technology is rise or improve or increase then the productivity also increase right improve technology ሲጨምር ቴክኖሎጂያችን ሲጨምር ፕሮዳክቲቪቲያችን መጨመር አለብን ሶ ፕሮዳክቲቪቲያችን ለመጨመር ምናችን መጨመር አለበት ቴክኖሎጂያችን መጨመር አለበት ምክንያቱም ለምን ካለ የኦብጀክቲቭ ኦፍ ዛት ኦርጋናይዜሽን አላማው ፕሮዳክቲቪቲው መጨመር ከሆነ ኮርስ ኦፍ አክሽናችን ምን ይሆናል ቴክኖሎጂ ማሳደግ the second is employee training provide the employee training then will be increase productivity of the organization የኤምፕሎይ ትሬኒንግ ለሰራተኛ ስልጠና ስንሰጥ ፕሮዳክቲቪቲያችን ይጨምራል ይሄ the second management training if the management training is enhance period to period increase period to period then also increase the productivity of the organization improve work conditions the condition is better work conditions to provide
better work conditions, also productivity increase. But the work condition is bad, work condition bad ከሆነ if the work condition is bad, then the productivity will decrease, right? So course of actions are just these course of actions, all course of actions are integrated, coordinated, then the objective of the organization is achievable, performed. Managers should be least costly but the most effective strategy, policy, procedure, program, rule, budget, and projects which are parts of actions. እነዚህ እንግዲህ ማናጀሮች በተቻለው አቅም ኮስትን ሚኒማይዝ ማድረግ አለበት። ኮስትን ወጪን መቀነስ መቻል አለበት። ወጪን ቀንሶ ኦብጀክቲቭን ካሳካ ኢፊሺየንሲ ያ ማናጀር ኢፊሺየንሲ ተጠቅሞ ኦብጀክቲቭን አቺቭ አድርጓል። ሶ በትንሽ ኮስት ኢፌክቲቭ የሆነ ስትራቴጂ፣ ፖሊሲ፣ ፕሮሲጀር፣ ፕሮግራሞችን በቃ እነዚህ ሁሉ ብቻ ግን የአክሽን ወይም የኮርስ ኦፍ አክሽን አካላት ናቸው። እነዚህ በጥሩ ሁኔታ ስንተገብር ምን ይሆናል? የኦብጀክቲቭ ኦፍ የአንድ ቢዝነስ ኤንቲቲ ኦብጀክቲቭ አቺቭ ይሆናል ማለት ነው። ሶ the second elements of planning is course of action. Resource is third. Resource is the third elements of planning, right? The third elements or third phases is planning function is budgeting resource for each important plan. ፕላን ውስጥ በጣም ጠቃሚ ነገር ከሆነው ወይም ኤሌመንት ውስጥ አንዱ ሪሶርስ ነው። ሪሶርስ አር ሊሚትድ ሶ ሊሚትድ ከሆነ በአግባብ efficiency and effectiveness the use of resources of the organization then will be achieve the organization of objective. So shortages of resource could be constraints on course of actions and therefore planning should be based on availability of resource. ምንድነው ሾርት ኦፍ የሪሶርስ እጥረት ካለብን ወይም ሾርቴጅ ኦፍ ሪሶርስ እጥረት ካለብን ኮርስ ኦፍ አክሽናችን ኦፍ ኮርስ ማሳካት አንችልም። ለምን? የሪሶርስ እጥረት አለብን፣ ሾርቴጅ አለብን። እና ፕላኒንግ ደግሞ ቤዝድ ኦን ፕላኒንግ ምኑን ተመርኩዞ ነው የሚሰራ። እዚህ ጋር ይሉኝ ፕላኒንግ ኢዝ ሹድ ቢ ቤዝድ ኦን አቬሌብል ኦፍ ሪሶርስ። ፕላኒንግ ተመርኩዞ ፕላን የሚደረገው የሚታቀደው ባለው አቬሌብል በሆነ ሪሶርስ ነው፣ ባለው ሪሶርስ ነው። So resource is the third elements of planning. So this resource is important because the planning is based on the available of resource of the organization or business entity. So the fourth implementations of plan is the fourth elements of plan. So አራተኛው የኤሌመንትስ ኦፍ ፕላን ኢምፕሊሜንቴሽን ኦፍ ፕላን። ምን ማለት ነው ኢምፕሊሜንቴሽን ኦፍ ፕላን? ዋት ዱ ዩ ሚን ኢምፕሊሜንቴሽንስ ኦፍ ፕላን? ሶ ምን ማለት ነው ኢምፕሊሜንቴሽን ስንል በቃ አተገባበሩን፣ አፈጻጸሙን፣ ፕላኑ በትክክል እየሄደ ነው አይደለም የሚለውን ላይክ እንደ ግምገማ አይነት በሉት። ምንድነው ኢምፕሊሜንቴሽን ኢንቮልቭ አሳይንመንትስ directions of person to carry out plan. Implementation አፈጻጸሙን ነው። ይሄ አፈጻጸም ደግሞ ምን ይፈልጋል? አሳይግመንት ይፈልጋል፣ ሊዲንግ ይፈልጋል፣ ዳይሬክቲንግ ይፈልጋል። አንድ ሰው ወይም አንድ ኤምፕሎይ ከፕላን ውጭ ሲሰራ ምን ይፈልጋል? ዳይሬክቲንግ ይፈልጋል። that is implementation. Authority and enabling employee to understand and accept organization policy. ምንድነው authority and is enabling employee to understand accept organization policy are the manager's means of implementation of plan. ማናጀሩ ያወጣውን ፖሊሲ መቀበል መቻል አለባቸው ኤምፕሎይዎቹ።
ሶ በዛ ስትራቴጂ መሰረት የኦርጋናይዜሽን ኦብጀክቲቭ ለማሳካት ኢምፕሎይ ይሰራል ማለት ነው። ሶ ኢምፕሊሜንቴሽን ኦፍ ፕላን ይሄ ነው። ይሄ አራተኛው ነው። እነዚህ አራቶች የመጀመሪያው ያየነው፣ ሁለተኛው ያየነው፣ ሶስተኛው ያየነው፣ አራተኛው ኢምፕሊሜንቴሽን ኦፍ ፕላን ያየነው አራቱ ቤዚክ ፋንዳሜንታልስ ኦፍ ኤለመንትስ ኦፍ ፕላን ነው። ፕላን ሲዘጋጅ የግድ ያስፈልጋል፣ ኦብጀክቲቭ የግድ ያስፈልጋል፣ ሪሶርስ የግድ ያስፈልጋል፣ ሪሶርስ ኢምፕሊሜንቴሽን ኦፍ ፕላን የግድ ያስፈልጋል። ይሄ ብቻ አይደለም። እነዚህ አራቶች ፋንዳሜንታል ተባሉ እንጂ ፕላን ውስጥ ይሄ ነው ማይባል ብዙ ኤሌመንቶችን መጥቀስ ይቻላል። ግን በዋነኝነት እነዚህ አራቱ ፕላንን በጣም ትልቅ አፌክት የሚያደርጉት ኤሌመንቶች ናቸው። አንዱ ከሌለ ፕላኑ አቺቭሊ መሆን ፕሮባቢሊቲው በጣም ከፍተኛ ነው። ሶ እነዚህ አራቶች ኤሌመንቶችን በደንብ ለመያዝ ሞክሩ። ቀጣይ ፔሪድ ወይም ቀጣይ ቪዲዮ ቱቶሪያል ታይፕስ ኦፍ ፕላኒንግ የምንለውን እናያለን። የፕላን አይነቶች የሚለውን እናያለን ማለት ነው። ሶ ከታች ዲስክሪፕሽን ላይ የቴሌግራም አድራሻ አስቀምጣለሁ ወይም ቴሌግራም ቻናል አለ። ያን ቴሌግራም ቻናል ሊንኩን አስቀምጣለሁ። እየገባችሁ ጆይን በሉ። ፒፒቲዎችን እንዲሁም ጥያቄዎችን ታገኛላችሁ። ሶ እንግዲህ የነበረን ቆይታ ይሄ ነው። አመሰግናለሁ። ሰብስክራይብ ያላረጋችሁ ሰብስክራይብ ማድረግ እንዳትረሱ። ቀጣይ ፔሪድ፣ ቀጣይ ክላስ፣ ቀጣይ ቪዲዮ ቱቶሪያል እስክንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።